የመጽሐፉ ርዕስ ያ ትውልድ ቅጽ 1 ጸሐፊ ክፍሉ ታደሰ በኢትዮ ሜዳ ቻናል እየቀረበ ክፍል 31 ዲሞክራሲና ለመሬት ይዞታ ለውጥ የተደረገው ትግል መሬት አዋጅ እንደወጣ ሰፊው ያርሶ አደር መደብ የትግሉ ቀጥተኛ ተሳታፊ ለመሆን በመብቃቱ በመካሄድ ላይ የነበረው ትግል ግለት ጨመረ። በመሬት አዋጁ ሳቢያ በየአካባቢው የተቀሰቀሰውና በዘማቾች አማካኝነት የተቀጣጠለው ያርሶ አደር አመጽ ያብዮታዊ ትግሉን ሂደት አቅጣጫ መቀየስ ጀመረ። ይህ አድም ሆነ ሌላ ማንኛውም ቡድን ትግሉን እንኳንስ ሊቆጣጠሩ ተጽዕኖ ማድረግ እንኳን አልቻሉም። እስከዚህ ወቅት ድረስ ለትግሉ መመሪያና አቅጣጫ ለመስጠት ተሞክሮ የነበረችው ዲሞክራሲያ ሚናዋን ቀይራ በየአካባቢው የሚካሄደው ትግል በገጾቿ ላይ በተደጋጋሚ በመውጣቱ የጋዜጣዋ ይዘትና ቅርጽ ተቀየረ። በሲዳሞ፣ ከፋ፣ አሪሲና ኢሊባቡር የሞት ሽረት ትግል ይካሄድ ጀመረ። በየአካባቢው በመካሄድ ላይ ስለነበረው ትግል ይህ አድ በቂ ዜናና መረጃዎች ሲኖሩት ዲሞክራሲያ በፊናዋ የገጠሩን አብዮታዊ ትግል እድገትና ሂደት አስመልክቶ ትችት አዘልና ዝርዝር ሁኔታዎችን የሚያስረዱ ዘገባዎች አቀረበች። በወላይታ የተከሰተው አብዮታዊ ትግል ልዩ ትኩረት ተሰጥቶት በዲሞክራሲያ ላይ ወጣ። በሰራተኞች፣ አርሶ አደሮች፣ የከተማ ሥራ አጦችና ተማሪዎች በአንድ በኩል የቀድሞ ባለመሬቶችና የአካባቢው መንግስታዊ አውታር በሌላ በኩል የተደረገው ከፍተኛ ትንቅንቅ ዝርዝር ዘገባውና የፖለቲካ አንድምታው ጭምር በዲሞክራሲያ ላይ ወጣ። ቀደም ሲል የተጀመረው የወላይታ ህዝብ አመጽ የመሬት አዋጁ ከወጣ በኋላ እየተቀጣጠለ ሄደ። የኢሰአማ መዘጋትና የአዲስ አበባ ዘማቾች መታሰር በወላይታ ህዝቦች አመጽ ላይ የተወሰነ ጫና ነበረው። ወላይታ ህዝብ መሃል በተቀሰቀሰው አመጽ ሳቢያ በዘማቾችና ባስተማሪዎች ጥረት በአርሶ አደሮችና በከተማው ኗሪ በሆኑ ሰርቶ አደሮች መሃል የትግል ቅንጅት ተፈጠረ። ውስጥ ለውስጥ ሲብላላ የቆየው ቁርሾ በ1967 ዓመተ ምህረት በሰኔ ወር መጀመሪያ ላይ ተቀጣጠለ። ውጥረቱ ሊፈነዳ የቻለው አንድ ዘማች ተማሪ ሰኔ 8 1967 ዓመተ ምህረት ከገጠር የሥራ ውሎ ተመልሶ ከአንድ ምግብ ቤት ገብቶ እንደተቀመጠ በዚያው በምግብ ቤት የነበሩ አድሃሪያን ከደበደቡት በኋላ ነበረ። በአካባቢው የነበሩ ላባደሮች ነገሩን ሰምተው ለእርዳታ ሲደርሱ እብሪት የነፋቸው አድሃሪያን ተኩስ ከፈቱባቸው። ሌሎችም ከየመኖሪያ ቤታቸው የማያቋርጥ ተኩስ ሲያሰሙ አደሩ። በሁኔታው የተበሳጩ የከተማው ሰርቶ አደሮች በማግስቱ በከተማው እየተዘዋወሩ የከበርቴዎችን የጦር መሳሪያ መንጠቅ ጀመሩ። በዚህ መንገድ በርካታ መሳሪያዎች ሲሰበሰብ መሳሪያን አናስረክብም በማለት የተታኮሱ የቀድሞ ባለመሬቶችም አልጠፉም። በዚህ ትግል ሂደት ውስጥ አዝማች መምህር ጌዲዮን በቀለና አንድ ላባደር በተከፈተባቸው ተኩስ ሕይወታቸውን አጡ። የአካባቢው ተወላጅ የሆነው አዝማች መሞት የተነሳውን ውጥረት በመጨመሩ የትግል አድማሱ ሰፋ። ሁኔታውን የሰሙ በአካባቢው ነዋሪ የሆኑ አርሶ አደሮች ወደ ከተማው እየጎረፉ መጡ። የአካባቢው መንግስታዊ አውታር ቁጥጥር ሳይገታቸው በዘማቾችና በነ ሰለሞን ዋዳ በመሳሰሉ የአካባቢው ተወላጅ መሪዎች ቅንጅት አርሶ አደሮቹና የከተማው ሰርቶ አደር ህዝብ ወላይታን በቁጥጥራቸው ስር አደረጉ። የከበርቴዎቹን አመጽ በግንባር ቀደምነት ይመሩና ያባብሱ የነበሩትና እጃችንንም አንሰጥም ያሉ ግለሰቦችን ንብረት ወረሱ። በሰኔ ወር 1967 ዓመተ ምህረት በሶዶና ቦዲቲ ወላይታ አውራጃ ክፍሎች ለአራት ቀናት ያክል
يبولتكا سلطانو بارسو عدرو نابكة تماوسر تو عدر هزب بتمسرتك انجت سرق ويام بزي ملك يتكوا قومو هزباوي منجس تك الدامي علاما يماري تواجو بسران داي ترقو من كفات الناسان كاي فترو بنبرو ياكاوبيو بالماري توجلاي ارمجا موسج نبرام وني تاو بزيهن دالة بماكلاوي منجس تكود الترسري نبرو يا بوليس هايل تشيقرو لما فتات بميل سبب تالك عقبا يا بوليس هايلو تك الدامي رمجا يسراتن يوچون بيرو مزقاتنا مريو تشون ماسر سيهون كتلوم بتقلو نكو تسات فويدر رغونا عمزونا النساستوال تبلو يتترد ترو ليلو تسرات نيوش استماريو تشنا سراتو تشن ماسر نبرا ونيتاون بكر بيكتات تلين براو ياكاو بيو يمن مهران مهابر سب سباك كايدو يتاسرو تكال تفتونا منجست يو سدات شور مجاوش كال تنسو يسرا ماكو من دم يادر ججلت يا كبابيو منغستاوي اوتارنا بوليس يا اندان دي در غابالاتن بوراكي بماغنيتو يا استماريو چونت اياكي ساي كبل كرم بتغلابي توش يسراتن يوچو مهابر لالتو سنگزي تزگا عرسو عدرو چم سب سبان دايا كاهدو تكالكالو زما چوچ كيت ابيات چو اندايوتو تدرگا يتو رسوت مريتو چم لبالبيتو چاچو تملسو يا أمزوان ناك أنا باباري نامري نبرو تبلوي تترت روت سلمون وادانا جنبرين لتاس روت إزاز تلالفة بدر قابلوش تباباري نت يا كبابيو منغستاوي أوتارو نيتاون بكودة ترسر ليادر قبمة چالو لتكيت كانات يا بوليتيكا سلطانون جابتوي نبرو يا كبابيو هزباوي منغست باجر تكتش عندما توامسا يميهونو سراتي نوش سبا أمستار سواد روش هيا زماتو تشنا ليلو تشم تاسرو يا كبابيو تولا جيهو نو منالباتم يم إسونا بالينا براو تودا جو يولاي تاو عمت مري سلمون وادا ودا غوربيت حقر لمهيج بغوزو لاين دال تقدلا ساني هايا سرازدين سلساسة بات تامتا مهرت يدر قابالاتو يسو دوم مهران سبسبو تقلو يغوسا تنك نك انجي مدب تقل اندال خو ناسر الدو يهاج قلالت بياك كبابيو يتك اسك اسو عمت النار سواد دروحجو با بولتكا مغول مساتشو تقلو بيهرة تنيا يهوناك تاج جاليزي چلال كميل سغات با در قوست انده تفت ريميت اكو منبرا يهوني تاق قات امينو نا زماچو چناس تماريو چه تدگفو بو ولاي تاورا جاي تکهي دو تنك نك با كبابيو نواري بوخونو يو ولاي تا حزبنا ما كلاوي نا يا كبابيو يمنگستاو تارو چندي هم مد اي بوخونو يا كبابيو يمريت كبرتيو چ محال نبره يتقلو السلالف يزر ويم يگوسا فلق يتكتل بي مسلم تقلو يتكهي دو قلت بوخونو يمدبت اياكيو چنا فلاغو توچ لاي تمسرتو نبره يماري تاواجندو تابا زماچو تشاس تباباري نتنا اك انا جنت بكفاك في الهاجر بمي جنيو بزواورا جاوش بركات تا يارسواد در مهابروش تاقواقوامو بيبوتو يتفت اروتن يارسواد در درجتو تشل مكواقوام سيبال ينقد سووش نقاديوش يوتيل بالبيتوش بوليسوش ناو تادروشن ياكات تتا سبسب تفت اره ونيتاون لما قوتاتر يامت شو زند سبسبو بتك قدامي وصدات شو رمجاوش يا كبابيوني بوليس هايل بقودتر سر مادرقنا تكيت قدم مسيل كسلطانات شو تنستو بابابي يابا جو بيري تتكوتن دوكتر مكونن كبرتن ودبوتات شو مملس نبرا يا كفا كبابي كوماندو چازاجي نبرو تشالك عالم ميسا ردفات شون كابتامو تشوغار بماسلف بقنبار قدامن تسلفو بس بسبو قفيت بمقابي تور اسرازد اين سلسا سبات تامتا مهرت يجمع كتما اسراد توش سلاماوي سلفا درقو هنوم عدسو استراداري سلطاوي بوهونا منقدي سلفوناك تاجاس كاييرو بميازي اور كولونيل كاساي من دفرو يكفلها قرو مكتل استراداري هونو اند تشومو سبسبو يبلت اقلبتنا هاي لاغنية لزبتن ياين بروت عدسو استراداري اندين نسفو بمت اياك
የአከባቢው የፖሊስ ኃይል ሰልፍ አደረገ። ሆኖም የፖሊሶቹን ርምጃ በመቃወምና አባቢያን በመደገፍ የከተማው ህዝብ ሰልፍና ስብሰባዎች በማድረግ ላይ እንዳለ ፖሊስ ያላንዳች ማወላወል ሰልፉን በተነ። በዚሁ በሚያዝያ ወር ከዘማቾች ጋር የሚተባበሩ አርሶ አደሮች ላይ ጥብቅ ርምጃ እንደሚወስዱ የቡ በተባለው አካባቢ ሻለቃ ለሚሳ መግለጫ ሰጡ። መግባባት ሊፈጠር ባለመቻሉና በተቀሰቀሰው የህዝብ መነሳሳት ሳቢያ ኮማንዶቹ 16 አርሶ አደሮችን ገደሉ። የሰቃ አርሶ አደሮች ጥያቄያቸውን ለማሰማት ሰልፍ ሲወጡ እንደ የቡዎቹ አርሶ አደሮች ተመሳሳይ ጣገጠማቸው። በተፈጠረው ሁኔታ ከ20 በላይ አርሶ አደሮች ሲሞቱ በአካባቢው የነበሩ ዘማቾች በሙሉ ታሰሩ። ደርግ ስለ ግንቦት አንድ የሰራተኞች በዓል ያወጣውን አዋጅ በመጻረር ሻለቃ ለሜሳ በዓሉ በጅማ ውስጥ እንደማይከበር ገለጹ። በተጨማሪም የመሬት አዋጁ በሬዎችን አስመልክቶ ያስተላለፈውን ውሳኔ በመጻረር በሬዎች ለባለ ንብረቶች እንዲመለሱ ሻለቃው ጠየቁ። በሬዎቹ በጢሰኞች ይዞታ ስር እየተጠቀሙባቸው ከቆዩ በኋላ ክፍያውን በሶስት ዓመት ጊዜ ውስጥ እንዲያጠናቅቅ የመሬት አዋጁ ደንግጎ ነበረ። በከፋ ክፍለ ሀገር የተነሳውን የአርሶ አደሮች አመፅ ለመመርመር የተላኩት የደርጉ የፖለቲካ ኮሚቴ ሊቀመንበር ሻለቃ ሲሳይ ሀብቴ የጥፋቱ ሁሉ ቆስቋሽ የኦሮሞ አርነት ግንባር አባል በማለት የወነጀሏቸው አባብያ አባ ጆቢርና ዘማች ተማሪዎች መሆናቸውን ገለጹ። በሲዳሞ ክፍለ ሀገር በተለይም በሻሸመኔ ዙሪያ የአካባቢው መንግስታዊ አካልና ባለመሬቶች በመተባበር ተራማጅ ግለሰቦችን አሰሩ። በሻሸመኔ የተፈጠረው ውጥረት ሊቀሰቀስ የቻለው መምህር ማርዬ፣ ዶክተር ዘመዴ ወርቁና ዘማች ተማሪዎች አርሶ አደሩን አደራጅታችኋል፣ ረድታችኋል ተብለው ከታሰሩ በኋላ ነበረ። ዘማቾቹ ቀይ ቃፊር በመባል የሚታወቅ የአርሶ አደር ሚሊሻ በማቋቋም ላይ ነበሩ። ሁኔታው ገሃድ ወጥቶ ከመከሰቱ ከጥቂት ቀናት በፊት የከበርቴው ወገን የሆኑ 21 ሰዎች የሚሳተፉበት አንድ ኮሚቴ ተቋቁሞ የዘመቻ አዛዥ የነበረው ሻለቃ ታደሰን ከጎኑ አሰለፈ። መኮንኑም ተባባሪያቸው ሆነ። ከጎናቸው ተሰልፈው የነበሩ ተራማጆችና ዘማቾች መታሰራቸውን ሲረዱ አርሶ አደሮቹ በሻሸመኔ የሚገኘውን ወደ ሲዳሞ ሸዋና ሪሲ የሚያከፋፍለውን መንገድ በመዝጋት የታሰሩት እንዲፈቱ ጠየቁ። ሁኔታው እየተባባሰ ሲሄድ ወታደራዊ መንግስቱ ጣልቃ በመግባት የታሰሩትን ፈቶ አርሶ አደሮቹ ያቋቋሟቸውን ቀይ ቃፊር በመባል የሚታወቁ ወታደራዊ ቡድኖችን አፈረሰ። በኢሊባቡር ፖሊስ ተኩስ ከፍቶ ጥቂት አርሶ አደሮችንና አንድ ዘማች ገደለ። በሸዋ ክፍለ ሀገር በሐይቆችና ቡታጅራ 50 የሚሆኑ የአካባቢ ባለመሬቶች አምፀው ጫካ መግባታቸው ተገለጸ። መንግሥት ጉዳዩን ሳይከታተል በመቅረቱና ጆሮ ዳባ ልበስ በማለቱ ከጥቂት ቆይታ በኋላ የአመፀኞቹ ቁጥር ከሺህ በለጠ። የመሬት አዋጁ ከወጣ በኋላ የተከሰቱትን ሁኔታዎች ካጤነች በኋላ በሰኔ ወር የወጣች የዲሞክራሲ አትም ደርግ የቀኝ ኃይሎች እንዲደራጁ ጥርጊያውን ማዘጋጀቱን አወገዘች። ደርግ በአንድ በኩል የሸፈቱ ባለመሬቶችን አመፅ ለመደምሰስ ሲሞክር፣ በሌላ በኩል ደግሞ መንግሥታዊ አውታሩን ይቆጣጠሩ ከነበሩት ጋር እየተባበረ መሆኑን ገለጸች። በዚህ ወቅት ነበረ በደርግ ዙሪያ የነበሩ ተራማጅ መኮንኖች ለፖለቲካ ትምህርት በሚል ሳቢያ ወደ ሶቪየት ኅብረትና ታንዛኒያ የተላኩት። አንዳንድ መኮንኖችም ትግሉ መንትያ መንገድ ላይ መድረሱን ሲረዱ ሁኔታው እስኪሰክንና እስኪለይለት ድረስ አድብተው ይጠባበቁ ጀመር። የመሬት አዋጁን በሥራ ለመተርጎም የተነሳውን ሕዝብ በመጨፍጨፉ ደርግ ተወነጀለ። ደርግ ይወስዳቸው የነበሩ እርምጃዎችም የቀድሞ መንግሥታዊ አውታርን ከመገርሰስ አዳኑ። የቀድሞ የገዥ መደብ አባሎች በአዋጁ ላይ ቀዝቃዛ ውሃ ያፈሱበት ዘንድ አጋጣሚውን ሲፈጥር ሕዝቡ ወሳኝ እርምጃዎችን በመውሰድ የቀድሞውን መንግሥታዊ አውታር እንዳይቀይር ደርግ ጋሬጣ ሆነ።
زماچوچ يمريت يزوتا مشاشال حواريوچ ابزانيوچو زماچوچ منندم يسرو گرا گبتواچو بنبربت وقت عنداند زماچوچم زاف سيتكلونا اكابياچو لماصدات يموكرو يالو تكيتوچوم لارسو ادرو يپوليتيكات مهرت مستتنا مادراجت بجمروبت گزي نبرا يمريت اواجوطاو كمريت اواجو بوحالا گن يزمچاو تقوامن دال ود كادري درجتنت تقيرو زماچوچوم بمريت دلدلاو انديساتفو تدرگ مريت بتاوجا سوستور بالمولاو گزي وست زماچوچ 4 مليون يميدرسو ارسو ادروچن ياقفه 16000 گبري ماهبرو چاقواقوامه ወጣቱ ይህን አዳጋች ተግባር ሊያከናውን የቻለው ሀብትና ንብረት የነበረው ተጻራሪ የሆነው ኃይል በተሻለ ሁኔታ ተደራጅቶና ታጥቆ በነበረበት ወቅት ነበር። ወጣቱ ለትግል ከነበረው ጽኑ ፍላጎትና ምነት በስተቀር በሳቤስቲ የሌለውና የመደራጀት መብት እንኳን የተነፈገው ወገን ነበር። መሬት እንደታወጀ ያዋጁ ድክመቶችና ጉድለቶች ነበሩ። በተቀዳሚ ወጣቱን የገጠሙት ከፍተኛ ሳንካዎች ችግሮቹ ከአርሶ አደሮችና ዘማቾች የመደራጀት መብት ጋር የተያያዙ ሲሆን በተለይም ዘማቾችና አርሶ አደሮቹ ከአካባቢው መንግስታዊ አውታር ጋር የነበራቸው ግንኙነት አበይት ጥያቄ ሆነ። የመሬት ከበርቴዎቹና በመንግስታዊ አውታር ውስጥ ያሉ ደጋፊዎቻቸው ጉልህ ተቃውሞ ስላነሱ መሬት አዋጁን በስራ ለመተርጎም ራሱን የቻለ ፈተና ሆነ። ዘማቾቹ ከአርሶ አደሩ ጎን ተሰልፈው ችግራቸውን በጋራ ለመወጣት ጥረት አደረጉ። የመሬት አዋጁ ከወጣ ከሁለት ወር በኋላ ነበር ወጣቶቹ የኢትዮጵያ ትቅደም ሰይፍ ሰለባ ሊሆኑ እንደሚችሉ ደርግ ያስጠነቀቀው። ቁጥራቸው በርካታ የሆኑ ዘማቾች ታሰሩ። አንዳንዶቹም ወደ አዲስ አበባ ተላኩ። በጅማ አካባቢ 4 ዘማቾችን አንዲት ጎጆ ውስጥ ከቆለፉባቸው በኋላ የመሬት ከበርቴዎች ጎጆዋን በእሳት ለኮሷት። 4ቱም ዘማቾች በእሳት ተቃጥለው ሞቱ። ከሞቱት መሃል ቀደም ሲል በአሜሪካ ተማሪዎች ማህበር ንቁ ተሳትፎ ያደርግ የነበረው ደረጃ ይገኝበታል። ሌላ ቦታ እንደተገለጸው ሁሉ ጉዳዩን አጣርቻለሁ ያሉት የደርጉ የፖለቲካ ኮሚቴ ኃላፊ ሻለቃ ሲሳይ ሀብቴ ዘማቾቹን በጸብጫሪነት ከሰሱ። በሲዳሞ ክፍለ ሀገር በሻሸመኔ በወላይታ አካባቢ እንዲሁም በኢሊባቡር ክፍለ ሀገር ተሰማርተው የነበሩ ዘማቾችም ተመሳሳይ ጣ ገጠማቸው። ከትግራይ የታፈሱ ዘማቾች ከአዲስ አበባ ጥቂት ራቅ ብሎ ከሚገኘው የሰንዳፋ እስር ቤት ተወስደው ታጎሩ። በአዲስ አበባ ተሰማርተው የነበሩ ዘማቾች የመደራጀት መብታቸው ተጠብቆ የራሳቸው ማህበር ለማቋቋም ሲጠይቁና ታስረው የነበሩ የፖለቲካ እስረኞች እንዲፈቱ ጥያቄ ሲያቀርቡ ቀንደኛ መሪዎች ተብሎ የተጠረጠሩ ዘማቾች ተይዘው ሆለታና ሰንዳፋ እስር ቤቶች ተወሰዱ። በግንቦት 1967 ዓመተ ምህረት መንግስት በአዲስ አበባ ዘማቾች ላይ ከፍተኛ ቅስቀሳ ሲያካሂድ ቆይቶ ዲሲፕሊን አጉድለዋል፣ አንዳንድ ጥቃቅን ወንጀሎችን ፈጽመዋል በማለት ግንቦት 25 ቀን ከ2000 በላይ የሚሆኑ የአዲስ አበባ ዘማቾችን አሰረ። ወጣቶቹ ፈጸሟቸው የተባሉት ወንጀሎች በቴሌቪዥን ፕሮግራም ቀረቡ። የማታውን ፕሮግራም ለማዘጋጀት በማስተዋወቂያ ሚኒስቴር የቴሌቪዥን አንሺ ቡድን ዘማቾቹ የሚመገቡበት የዩኒቨርሲቲው ምግብ አዳራሽ በመሄድ የወጥ ቤቱ ዘበኞች አዳራሹን እንዲያመሰቃቅሉት ወጡን ወለሉ ላይ እንዲያፈሱና እንጀራውን በየቦታው እንዲጥሉ አዘዙ። የቴሌቪዥን አንሺ ቡድን የተመሰቃቀለውን የምግብ አዳራሹን ፎቶግራፍ ካነሳ በኋላ አድራጎቱን ወጣቶቹ ይሰሩት ወንጀል በማስመሰል በማታው የቴሌቪዥን ፕሮግራም አቀረበ። የምግብ አዳራሹን እንዲያመሰቃቅሉ ታዘው የነበሩ የዩኒቨርሲቲው የምግብ ቤት ሰራተኞች የማታውን የቴሌቪዥን ፕሮግራም ሲመለከቱ እጅግ ተገረሙ። ብዙዎቹ ወደ ትግሉ ተቀላቀሉ። ውሎ አድሮም የዩኒቨርሲቲው ሰራተኞች ማህበር ከተቃዋሚ ኃይሎች አንዱ ሆነ። የመሬት አዋጅ ድክመቶችና ጉድለቶች እንዲሁም ወታደራዊ መንግስቱ ያላሰለሰ መቃና ጭፍጨፋ በርካታ ወጣት ዘማቾች በሁኔታዎች እጅግ በጣም ተከፉ። ብዙ ወጣቶች ህይወታቸውን አጡ፣ ታሰሩ፣ ተጋዙ። የመሬት አዋጁን በስራ ለመተርጎም የተደረገው ጥረት ነበር ወጣቱ ሚናውን እንዲለይና ግልጽ የሆነ አቅጣጫ እንዲይዝ ያደረገው።
ወታደራዊ መንግስቱ ራሱ በየለቱ በሚወስዳቸው ርምጃዎች ሳቢያ ነበር የወጣቶቹ የፖለቲካ ብስለት እየጨመረ የሄደውና ከትግሉ ውስጥ ምር ብለው እንዲገቡ ያስገደደው ወጣት አርሶ አደሮች ወጣት ሰራተኞችና የተቀረው ህብረተሰብ አባል የሆኑ ወጣቶች በትግሉ ተቀላቀሉ። የቀድሞ የተማሪ ንቅናቄ በይዘቱም ሆነ በቅርጹ መልኩን ቀይሮ የኢትዮጵያ ወጣቶች ንቅናቄ ሊሆን በቃ። ቁጥራቸው በርካታ የሆኑ ወጣቶች በሙያተኛ ቢዮታዊነት በመካሄድ ላይ የነበረው ትግል ሙሉ ተሳታፊ ሆኑ። ብዙዎቹ ትምህርታቸውን ሲያቋርጡ፣ ጥቂቶቹ ደግሞ በአርሶ አደሩ መሃል እንደተሰማሩ ቀሩ። ሰማቾቹ በዚህ ሞትና የሽረት ትግል ውስጥ በነበሩበት ወቅት ነበረ ኢህአድ የወጣት ሊግ አመራሩን የሚቀበሉ በርካታ አባላት ሊመለምል የቻለው። በየክፍለ ሀገሩ የተቋቋሙ የኢህአድ የዘማች ኮሚቴዎች የየአካባቢው የድርጅቱ ቅርንጫፍ ተቋቁሞ ስራውን እስኪረከብ ድረስ የአካባቢውን ድርጅታዊ ተግባሮች ያከናውኑ ጀመር። የወጣቱ ሊግ አጠቃላይ የተማሪዎችና የዘማቾች ማህበሮችን ለማቋቋም ብዙ ጥረት አደረገ። ሆኖም መንግስት የወጣቶቹን ጥያቄ አልቀበልም በማለቱ በርካታ ወጣቶችን አስከፋ። በህጋዊ መንገድ መደራጀት አስቸጋሪ መሆኑ ግልጽ ሲሆን፣ ህቡ የሆነ ብሔራዊ የኢትዮጵያ ተማሪዎችና የዘማቾች ማህበር ተቋቋመ። በኢህአድ ስር በተሰባሰቡ የተለያዩ ድርጅታዊ መዋቅሮች መሃል ሊኖር የሚገባውን ትስስር የሚያብራራ ግልጽ የሆነ ፖሊሲ ባለመኖሩ በየቦታው በተቋቋሙ የዘማች ኮሚቴዎችና የክፍለ ሀገር የዞን ኮሚቴዎች መሃል የነበረው ግንኙነት የሻከረ ሆነ። ከአዲስ አበባ ተዋቅረው በየክፍለ ሀገሩ የተቋቋሙት የዘማች ኮሚቴዎች በፖለቲካ ብስለትም ሆነ በድርጅታዊ አሰራር ችሎታ በየክፍለ ሀገሩ ከነበሩ የኢህአድና የወጣቱ ሊግ አባላት በጣም የተሻሉ ነበሩ። ምንም እንኳ ኃላፊነታቸው ለአካባቢው የኢህአድ ወይም ወጣት ሊግ መዋቅር መሆን ቢገባውም የበላይ ኮሚቴዎቻቸውን አልፎ በመሄድ አዲስ አበባ ከሚገኘው የወጣቱ ድርጅት አመራር ጋር ቀጥተኛ ግንኙነት ይፈጥሩ ጀመር። የወጣቱ ሊግ ከኢህአድ አመራር ጋር ቀጥተኛ ግንኙነት ስለነበረው ችግሩን ለመፍታት የጋራ ጥረት ተደረገ። በየቦታው የነበሩ የዘማች ኮሚቴዎች ተጠሪነታቸው በየአካባቢው ለሚገኙ የኢህአድ ወይም የወጣት ሊግ መዋቅሮች እንዲሆን ተወሰነ። የበለጠ ብስለት የነበራቸው የዘማች ኮሚቴዎቹ አባላት በየአካባቢው የነበሩ መዋቅሮች አመራርን መቀበል ስላዳገታቸው ችግሩ ሳይቃለል በመቅረቱ እነዚህ አባሎች በአካባቢው መዋቅር ውስጥ እንዲሰሩ ከተደረገ በኋላ የድርጅቱ ችግር በከፊልም ቢሆን ሊቃለል ቻለ። የዘመቻ ኮሚቴዎቹ ግን በዘማቾቹ መሃል ለሚካሄደው እንቅስቃሴ ብቻ ሳይሆን ራሱን ኢህአድን እንዲጠናከር አድርገዋል። ድርጅቱ መዋቅር ባልዘረጋባቸው እንደ ባሌና ጋሞ ጎፋ በመሳሰሉ ቦታዎች የዘማች ኮሚቴዎቹ የኢህአድ መረብን ዘርግተዋል። በመንግስቱና በዘማቾች መሃል የነበረው ውጥረት እየጨመረ ሲሄድ ብዙ ዘማቾች ጣቢያቸውን ለቀቁ። በታህሳስ 1968 ዓመተ ምህረት ወታደራዊ መንግስቱ ለዘማቾቹ የምህረት አዋጅ በማውጣት ወደ የምድብ ጣቢያቸው ተመልሰው ፕሮግራሙን እንዲያጠናቅቁ አሳሰበ። በርካታ ወጣት ዘማቾች ወደ አዲስ አበባ ከተመለሱ በኋላ በከተማው ይካሄድ የነበረው ድርጅታዊ እንቅስቃሴን በተለይም በቀበሌ ደረጃ የተዋቀረውን የወጣቱን ሊግ አጠናከሩ። የኢህአድ መዋቅር የተዋቀረው በተቋሞች ውስጥ ሲሆን፣ የወጣቱ ድርጅት ግን በየቀበሌ ደረጃ ነበረ። ተማሪዎች በየጊዜው በሚያካሄዱት አመጽ ትምህርት ስለሚቋረጥ በትምህርት ቤት አማካኝነት መሰባሰብ አዳጋች መሆኑ ተጢኖ በቀበሌና በመንደር ደረጃ መደራጀት የተሻለ አማራጭ ነው ተብሎ ተገመተ። የኢትዮጵያ ሰራተኞች ለዲሞክራሲ ያደረጉት ትግል። በመስከረም ወር 1967 ዓ.ም ከተደረገው የሥራ ማቆም እርምጃ በኋላ
በመንግስቱ ሳይታሰር የቀረው የኢስአማ አመራርን በመቃወምና ማህበሩን ከዝናውና ከስሙ ጋር ተመጣጣኝ እንቅስቃሴዎች ያካሄድ ዘንድ ተቃዋሚ ቅርንጫፍ ማህበር መሪዎች ኢስአማን ለመቆጣጠር ትግላቸውን አፋፋሙ። የትግሉ ኢላማ የመስከረሙን የሥራ ማቆም አድማ ያጨናገፉት ምክትል ሊቀመንበሩ አቶ አለማ አብዲ ሲሆኑ የኢስአማን ወደፊት ድል ለመወሰን በዚሁ በመስከረም ወር የተካሄደው ጉባኤ ከመበተኑ ቀደም ሲል በጥሮር 1967 ዓመተ ምህረት ሌላ ጉባኤ እንዲደረግ ወስኖ ነበር። ጊዜው ደርሶ የአዲስ አበባና የአካባቢው ቅርንጫፍ የሰራተኞች ማህበራት በኢስአማ ቅርንጫፍ ቤት ተሰባሰቡ። በጸጥታ ሰበብ የአስመራ ተወካዮች ከተማውን እንዳይለቁ ደርግ በማሳሰቡና በስብሰባው ሳይገኙ በመቅረታቸው ምላተ ጉባኤው ሳይሟላ ቀርቶ ጉባኤው ሳይደረግ ቀረ። የኢስአማው ምክትል ሊቀመንበርና ደጋፊዎቻቸውም ጉባኤው ለሌላ ጊዜ እንዲተላለፍ ፍላጎታቸው ነበር። ጉባኤው ሊካሄድ እንደማይችል ሲረዱ አብዛኞቹን የአዲስ አበባና አካባቢው የሰራተኛ ማህበራትን በመወከል 100 የሚሆኑ መሪዎች የራሳቸው ስብሰባ አካሂደው 9 ሰዎችን ያቀፈ በማርቆስ ሀጎስ የሚመራ ጊዜያዊ የአዲስ አበባ አካባቢ ቅርንጫፍ አመራር መረጡ። የምክትል ሊቀመንበሩ ደጋፊ የነበሩት የበፊቱ የአዲስ አበባና የአካባቢው ሊቀመንበር አቶ ጣም ያለው ሸቴ ቦታቸውን እንዲለቁ ተደረገ። የኢስአማ ጉባኤ ይካሄድ ዘንድ ለአስመራ ሰራተኞች ተወካዮች ደርግ ፈቃድ እንዲሰጥ ስብሰባው አሳሰበ። የኢስአማ ስብሰባ እስከሚጠራበት ጊዜ ድረስ የአዲስ አበባው ቅርንጫፍ አመራር ከኢስአማው ምክትል ሊቀመንበርና ከአስመራና ከድሬዳዋ ቅርንጫፍ ማህበሮች ጋር ተባብሮ እንዲሰራ ስብሰባው አሳሰበ። የኢስአማ ጠቅላላ ጉባኤን መጥራት ካዳገተ የቅርንጫፍ ማህበሮቹ እጩ ተመራጮች አቅርበው ከነርሱ መሃል የኢስአማን አመራር ሊያቋቁሙ እንደሚችሉ ስብሰባው ወሰነ። ስብሰባው ያሳለፋቸውን ውሳኔዎች አዲስ አበባና የአካባቢው የሰራተኞች የቅርንጫፍ ጽህፈት ቤት ለኢስአማ ምክትል ሊቀመንበር ለአቶ አለማ አብዲ ቢያስታውቅም ሳይቀበሉት ቀሩ። ከናካቴው ቅርንጫፍ ማህበሩ በኢስአማ አዳራሽ ስብሰባ እንዳያካሂድ ከለከሉ። ወደ ምስራቅ ጀርመን በህክምና ስም የወጡት አቶ ጣም ያለው ሸቴ ተጠርተው ከመጡ በኋላ የጊዜያዊ የአዲስ አበባ አካባቢ ጽህፈት ቤት ሰነዶችን ማህተም ወዘተ ቀምተው ወሰዱ። የገዛ ጽህፈት ቤታቸው መሰብሰብ የተከለከሉት ለአባደሮች ሌላ አማራጭ መሻት ጀመሩ። ይሁኔታ በኢትዮጵያ ሰራተኞች የትግል ታሪክ ውስጥ በርካታ ተሳታፊዎች ያካተተ ያልተቋረጠ ህቡአዊ የሰራተኞች ትግል መጀመሩን አበሰረ። ለአባደሮቹ በሞዝቮልድ ኩባንያ የሰራተኛ ጽህፈት ቤት በየጊዜው ህቡአዊ ስብሰባ በማካሄድ የትግል ትልማቸውን መንደፍ ጀመሩ። ለመሳተፍ ለሚፈልጉ ለማናቸውም ለአባደሮች ስብሰባዎቹ ክፍት ሲሆኑ የሞዝቮልድ ኩባንያ የሰራተኞች ማህበር መሪ አቶ ገብረ ሚካኤል ትግሉ ውጤት ይኖረዋል ብለው ባይገምቱም ጽህፈት ቤታቸውን ሰራተኞቹ እንዲጠቀሙበት ፈቀዱ። አቶ ገብረ ሚካኤል በኢትዮጵያ ለአባደሮች መሃል ለተጀመረው ተቃውሞ ፋና ወጊ ከመሆናቸውም በላይ የኢስአማ ማህበር አመራርን ከስድስት ዓመት በላይ ታግለዋል። የኢትዮጵያ ሰራተኞች ትግል በድል አድራጊነት እስከወጣበት እስከ ግንቦት 1967 ዓመተ ምህረት ድረስ ለአራት ወራት ያክል ያላሰለሰ ስብሰባ በየሳምንቱ ተካሄደ። ውድ የሜዳ ትረካ ተከታታዮች፣ ያ ትውልድ ቅጽ 1 መጽሐፍ ትረካ ክፍል 31 በዚያ አብቅቷል። በቀጣይ ክፍል 32ን ይዘንላችሁ እንመለሳለን። ወደ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንድታደርጉ በዝግጅቶቻችን ላይ ያላችሁን ሐሳብ በኮሜንት ስፍራ እንድታሰፍሩ በአክብሮት እንጠይቃለን።